የህዝብ ተወካዮች ምክር ቤት ባካሄደው 13ኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ ከምክር ቤቱ አባላት ለቀረበላቸው ጥያቄዎች ማብራሪያ ሰጥተዋል። ከአባላቱ ከቀረቡት ጥያቄዎች መካከል በመንግስት የተጀመረው ህግ ማስከበር የሚል ስያሜ የተሰጠው ዘመቻ የዜጎችን ሰብአዊ መብት እየረገጠ ይገኛል፣ ህጋዊ ሂደትን የተከተለ አይደለም፣ የዜጎች ህይወት እያለፈ ነው፣ ጋዜጠኞችና የመብት ተሟጋቾች ታስረዋል የሚሉት ይገኙበታል። ህግ ለማስከበር በሚል ህግ እየተጣሰ ህጻናትን ጨምሮ 35 የሚደርሱ ዜጎች ያለ ፍርድ በጸጥታ አካላት ተገድለዋል። 40 የሚጠጉ የድርጅታችን መዋቅር አባላትና አመራሮች ታስረዋል። አስሮ መመርመርን የአገሪቱ ህግ ባይፈቅድም ከ20 በላይ ጋዜጠኞች ታስረዋል። በርካታ ሺዎች ያለ ፍርድ ቤት ትዕዛዝ በቀንና በሌሊት በጸጥታ አካላት እየታፈኑ ወዳልታወቀ ቦታ ተወስደው ተሰውረዋል። ህግ ማስከበር ሲባል ዜጎች በሀገራቸው በማንነታቸው ቤተኛና ባይተዋር ሳይደረጉ የሚኖሩባት ሰላማዊ ሀገር መፍጠር ብቻ ሳይሆን ለደረሰ ጥፋትም ተጠያቂነት ማስፈን ሲቻል። ይሁንና መንግስት ህግ ያስከብር ማለት መንግስት ህግ እየጣሰ ዜጎችን ያሸብር ማለት አይደለም። በሌላ በኩል በአማራ፣ ኦሮሚያና ሌሎች አካባቢዎች ለህግ ማስከበር ዘመቻ እንዲያግዝ የአስቸኳይ ጊዜ አዋጅ የተቋቋመባቸው አካባቢዎች ላይ አፈጻጸሙን የሚመረምር ቦርድ ባለመኖሩ የዜጎች መብት ሳይሸራረፍ እየተከበረ ስለመሆኑ ጠቅላይ ሚኒስትሩ ማብራሪያ እንዲሰጡ ተጠይቀዋል። በአሁኑ ጊዜ በአማራ ክልል፣ በኦሮሚያ ክልልና በሌሎችም አካባቢዎች ኮማንድ ፖስቶች ተቋቁመው የሚካሄዱ ኦፕሬሽኖች የአስቸኳይ ጊዜ አዋጅም ሆነ የአፈጻጸም መርማሪ ቦርድ በሌለበት ሁኔታ እየተሰሩ ስለሆነ የዜጎችን መብቶች ሳይሸራረፉ ያከበሩ ስለመሆናቸው እንዴት ክትትል እየተደረገ እንደሆነ ማብራሪያ እንዲሰጥ ፈልጋለሁ። በቀረቡት ጥያቄዎች ላይ ጠቅላይ ሚኒስትር አብይ አህመድ ማብራሪያም ሰጥተዋል። የተጀመረው ህግ የማስከበር ዘመቻ የዜጎችን ደህንነት ለማስጠበቅ እንደሆነ የተናገሩት ዶክተር አብይ በዚህም የሚፈለገውን ግብ እየመታ ይገኛል ብለዋል። በባለፈው ከህዝብ ውይይት በኋላ ህግ የማስከበር ስራችን ውጤት እያመጣ ነው ወይም ገመገምንና ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ የኢትዮጵያ ደስተኛ ነው። ለምን ደስተኛ ሆነ ያላችሁ እንደሆነ አማራ ክልል እናቶች መተኛት አይችሉም። ማታ ማታ ልክ እንደ ጨቢ ነው፣ በቀጥይ ሲንጣጣ ነው የሚያድረው። በየከተማው ልክ የምናመርት ይመስል በዶላር የማይመጣ ይመስል ጠላት ጎኑ ተቀምጦ ተከብብ ያለው እያለ ዝም ብሎ ሲተኩስ ነው የሚያድረው። ሰው ይጨነቃል። የወጣ ልጅ ካለ ይጨነቃል። ይህን ደግሞ እናንተ በደንብ ታውቁታላችሁ። በአማራ ክልል የተደረገውን ህግ የማስከበር ዘመቻ ሙሉ በሙሉ የመራው የክልሉ መንግስት እንደሆነ የገለጹት ጠቅላይ ሚኒስትሩ የፌዴራል መንግስት አስፈላጊ የሆኑ መረጃዎችን በማቀበል አግዟል በማለትም አስገንዝበዋል። እያንዳንድ ኦፕሬሽን በአማራ ክልል የተካሄደ ኦፕሬሽን 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው፣ የሚሳተፈው የአማራ ልዩ ኃይል። እኛ ያደረግነው በሴኩሪቲ ካውንስል ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የሴኩሪቲ ካውንስል አባላት ግን በየክልሉ ቴክኒካል ድጋፍ ስጡ ብለን የሚያደናቅ ሰዎች አሉ። መረጃ ድጋፍ ሜይንሊ እነሱ የሚመራው ግን ፕሬዝዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት። ይሁን እንጂ ቀደም ብለው ሲወጡ የነበሩ ዘገባዎች እንደሚያመላክቱት በአማራና ኦሮሚያ ክልል አንዳንድ አካባቢዎች በሚደረግ የህግ ማስከበር ዘመቻ የፌዴራልና የመከላከያ ሰራዊት አባላት ተሳታፊ ሆነዋል። በህግ ማስከበር ዘመቻው ከተያዙት 3500 የሚሆኑት የከዱ የሰራዊት አባላት ናቸው ሲሉም ጠቅላይ ሚኒስትር አብይ አህመድ ጠቅሰዋል። ከእነዚህም ውስጥ ከ2000 በላዩ የአማራ ክልል ልዩ ኃይል አባላት እንደሆነም አስገንዝበዋል። በነገራችን ላይ ክብረቶ ክርስቲያን በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሙት 3500 ሰው የታሰረው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ ብሎ ፋኖ ከየት የመጣ ነው? ፋኖ ለአማራም ለኢትዮጵያም ኩራት ነው፣ ምን ጥያቄ የለው። በጀግነት ተዋግቷል፣ በጀግነት ይዋጋ ወደፊትም። እሱ የአብይን ውዳሴ ምገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም ወደፊትም። አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት፣ ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ
ፎርጅድ ብር ማምረት ይህ ፋኖ ስራ ሊሆን አይችልም። ከሚዲያ ነጻነት ጋር በተገናኘ የሚዲያ ባለሙያዎችና ሚዲያው ራሱ አፈና ይደረግበታል ተብለው ለተጠየቁት ጠቅላይ ሚኒስትሩ ምላሽ ሲሰጡ የሀሳብ ነጻነትን ማንም አልነፈገም፣ ይሁን እንጂ ህጋዊ ስርዓትን ባልተከተሉት ላይ ህጋዊ እርምጃ ይወሰዳል ብለዋል። ኦሮሞን አማራ ላይ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው እኔ አብሮ የኖረ ህዝብ እንደፈለገ የሚያባላ ሳይስቸገር እኮ ተነስ ይላል። ተነሱ ሚዲያ ላይ ህገ ወጥ ነው፣ የትክክል አይደለም። ብዙዎች አሉ በቃ እነሱ ጀብደኛ ጀግና ለመሆን እነ መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለ። አይቻልም እንደሱ። ቢኮዝ መከላከያ ከፈረሰ የለንም። እኛ ሚዲያና ሀሳብ እንደግፋለን። ስለምንደግፍም ህግ አርቅቀን አቅርበንላቸው አጽድቃችሁ አልኩ። ሙያው ያስፈልጋል፣ ፕሮፌሽናሊዝም ያስፈልጋል። ጋዜጠኝነት የከበረ ሙያ ነው ብለን አቅርበናል። አሁንም የከበረ ሙያ ነው። ህጋዊ አግባብን ሳይከተል እንዲሁም በስህተት በህግ ጥላ ስር የቆየ ካለ ማስተካከያ እንደሚደረግም ተመላክቷል። የፌዴራል የደህንነት ተቋማት የፌዴራል ሎ ኢንፎርስመንት ኤጀንሲስ አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም ሂድና አጣራ፣ ቼክ አድርግ። አናደርግም እንደሱ። ማናደርገው ትክክል ሳለ ነው። እንደዛ ማድረግ የሚፈልጉ ግለሰቦች ካሉስ ይጠየቃሉ፣ ይባረራሉ፣ ይታሰራሉ። ከምክር ቤቱ አባላት አሁን ባለው የፖለቲካና ኢኮኖሚያዊ ተጠቃሚነት አንጻር የኦሮሞ ተረኝነት አለ ተብለው የተጠየቁት ጠቅላይ ሚኒስትር አብይ በሰጡት ምላሽ ቅሬታው አግባብነትና መረጃን ያልተንተራሰ እንደሆነ አጽንኦት ሰጥተዋል። ምክር ቤቱ ከሌሎች ሀገራት ተሞክሮ ወስዶ የብሔር፣ የጾታ፣ የእምነትና የመሳሰለውን ተዋጽኦን የተመለከተ ህግ አውጥቶ በዚህ መሰረት ቢያስፈጽም የሚነሳውን ጥያቄ ሁሉ በሚገባ ይቀርፈዋልም ሲሉ ምላሽ ሰጥተዋል።